بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله الطيبين الطاهرين ومن اقتفى أثرهم واهتدى بهديهم إلى يوم الدين الحمد لله الذي أنزل على عبده الكتاب ولم يجعل له عوجا أما بعد فيا أحبتي الكرام إخواني في الله أحييكم بتحية الإسلام الخالدة المباركة الطيبة قائلا السلام عليكم ورحمة الله وبركاته ود ودموجه توج ناتوج أباتوج አድማጮች በሙሉ ትምርታችን ምን ይላል? ሶለቱን ፊል ቁርአን ቁርአንን መቃኘት በቁርአን ገጾች ውስጥ መገላበጥ ማስተዋል ማስተንተን የሚል ነው ሶለቱ ፊል ቁርአን የቁርአን ቅኝት ብለናል مرحبا القران وما ادراك ما القران قران من دنا احبتي في الله الله جل وتعالى لسو لجوش ممرع بمدر لي اندسو في اللاغوت ينورو زند بمدر لي السون يعمل كبه الزند لنسو ممرع يهون زند يدونيان تقم سعمل تاتشون دياغنجو ياخران شلمات اندياغنجو መመረ አድርጎ ያወረደው መለኮታዊ መልእክቱ ነው هذا القران القران الله جل وتعالى علينا رحمه አድርጎ ያወረደው ነው رحمه ማለት ምንድነው احبتي اذنت سيሆን እንዲሁ የቃል ትርጉሙ علماء يدينوا الاكونت ይሄን ሲተነትኑ ራህማ ማለት ጥቅም ሳያመልጥ ጉዳት ሳይደርስ በፊት ተጠቋሚ ጥቅም ሳያመልጥ በፊት ሰዎች እንዲያገኙት ጉዳት ሳይደርስባቸው በፊት ሰዎች ይጠነቀቁ ዘንድ የሚነግራቸው ነው ራህማ ነው ይሄን ነው የምናየው ቁርአኑን በተመለከተ አላህ ጀለ ወተዓላ ምን ይላል إِنَّ الْقُرْآنَ كِتَابٌ أَنْزَلْنَاهُ إِلَيْكَ لِيَدَّبَّرُوا آيَاتِهِ وَلِيَتَذَكَّرَ أُولُو الْأَلْبَابِ كِتَابٌ يَمَصَافُ هَذَا كِتَابٌ أَنْزَلْنَاهُ إِلَيْكَ إِلَى جَوَالِ النَّبِيِّ صَلَّى اللَّهُ عَلَيْهِ وَسَلَّمَ وَدَأَنْتَ أَوْرَدْنَا كَيْتَ تَوَرَّدَ كَاللَّهِ زَنْد وَدَمَا أَنْتَ وَرَّدَ وَدَ النَّبِيُّ صَلَّى اللَّهُ عَلَيْهِ وَسَلَّمَ تَوَرَّدَ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ለህዝቦቻቸው እንዲያስተምሩት በርግጥ መጀመሪያ ያስተማሩት የተነተኑት ቁርአንን በህይወታቸው ኑረው ተርጉመው ያሳዩት ለባልደረቦቻቸው ነው ለሰሃቦቹ ነው ከሰሃቦቹ በኋላ ተከታዮቹ ወሰዱ ተቀበሉ እያለ ከትውልድ ወደ ትውልድ እየተሸጋገረ አሁን ደግሞ እኛ ዘንድ ደርሷል ከአላህ ጀለ ወተዓላ የሆነ ደብዳቤ ነው እና እዚህ ቦታ ላይ ጥያቄው ምንድነው አንድ ሰው ከአንድ ወዳጁ ደብዳቤ ቢጻፍለት እጁ ከደረሰ በኋላ ሳያነበው ማለፍ ይቸግረዋል ባሁኑ ደግሞ ይሄ ቴክኖሎጂ በደረሰበት ዘመን የፌስቡክ መልእክቶች ዋትስአፕ የሚባል ነገር አለ ከዛ በኋላ መልእክት ደርሶሃል ይለና ምልክት ያስቀምጣል ከዛን ያላነበብኩት አለ ይላል ቶሎ ብሎ كفتو لمان ببي قوال نفس تقوال لك من هدي سنقر الليلة ومن الغريب إنيا كما ولداتشن بفيت ودنيا يتلالفو يجيتاتشن قال يسو نققر يسو ملقت لفيتاتشن على بيتاتشن وسط على قن يملقتو يزت من دنو بلو عالمت ايكاتشن بدها عمم يقر من اقرنو ምንድነው መልእክቱ ይዘቱ ምንድነው ምንን አዟል ከምን ከልክሏል
ምን ይላል እንደው ትርጉሙ ብለን አለመጠየቃችን የሚገርም ነገር ነው። እኛ ከመወለዳችን በፊት ወደኛ የተላለፈው የተወረደው የአላህ ጀለ ወተዓላ ቃል ይዘቱን ሳናውቀው አላህ ፊት ብንቆምና ከዛ በኋላ አላህ ቢጠይቀን ምንድን ነው የሚኖረን መልስ? ስለዚህ ምንድን ነው አህበቲ ፊላህ መዳኛ መንገዱ? የዚህ ትርጉም የገባቸው የተማሩ ሰዎች ትንተና ይሰጣሉ። በየመስጂዱ የቁርአን ተፍሲር ይሰጣል። በተለያዩ ቋንቋዎች በተለይ በአገራችን በኦሮምኛ በአማርኛ ተተርጉሞ አለ። የዚህ ማብራሪያ በቪዲዮ አለ፣ በድምጽ አለ። ለዚህ ጊዜ አለመስጠታችን እና ራሳችንን አለማዘጋጀታችን አላህ ፊት على وجه التفريط إيجالة بالا ما درقو تكأجينو يميل فايلوست أسقبانا لذي أمر لا بد منه لنششو لنعملتو أمن شلو نقر أهد اللهم الله في تسيقنا لذي ميبجيو نقر كمت إيك أمي عدنو نقر بلوم الزي دوني علي يالن تكم شلمات أمي أسقيني نقر አኺራ ላይ ደግሞ ጀነትን የሚያስወርስ ነገር ይሄንን ቁርአን መቃኘት ነው። እና አላህ ጀለ ወተዓላ ቁርአኑን ሲያወርደው ኪታቡን አንዘልናሁ ኢለይክ ወዳንተ ያወረድነው ነው ሊየደበሩ አያቲሂ አንቀጾቹን የተወረዱትን አያት አንቀጾች ሊያስተነትኑ ዘንድ። ማስተንተን የሚባለው ነገር ከመረዳት በኋላ ነው የሚሆነው። ይዘቱን በጥልቀት መቃኘት ነው። ሀዛ ወተደበሩ ከዛ በኋላ ወማዛ አስተፊዱ ሚን ሀዛ ከዚህ ማገኘው ነገር ምንድን ነው? እዚህ ቦታ ውስጥ ያሉት ተውጂሃት ምንድን ናቸው? ትምህርቶች ምንድን ናቸው? ምን እያለኝ ነው? ወዴት እያቅጣጨኝ ነው? ምንን እየጠቁመኝ ነው ብሎ መጠየቅ ብልህ ነው። ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ ኡሉል አልባብ ኡሉል ዒልም ናቸው የእውቀት ባልተቤቶች። ወሊየተዘከረ እነሱ ደግሞ ሊገሰጹበት ሊመከሩበት ዘንድ ነው ይላል። ጥፋት ላይ ያለ ሰው ከጥፋት እጁን እንዲሰበስብ አካሉን እንዲሰበስብ፣ ሰዎች መልካም ነገር እየሰሩ እያየ ደግሞ እሱ የተዘናጋ የሆነ ሰው ደግሞ አሀ ለሰራ ሰው ነው ሽልማቱ ጀዛአን ቢማ ካኑ ያዕመሉን ነው የሚለው አላህ ጀለ ወተዓላ። በጀነት ጸጋዎች ሲያስደስታቸው ይሰሩት በነበሩት መልካም ስራ ምንዳ ሽልማት ሲሆን ይሄ ተሰጣቸው ነው የሚለው። ስለዚህ ይሄ ሰዎች ሲያርሱ ዝም ብሎ የተመለከታቸው፣ መሬት ሲያለሰልሱ ዝም ብሎ የተመለከታቸው፣ ሲዘሩ ተመለከተ፣ ከዛ በኋላ ሲንከባከቡ ሲኮተኩቱ ሲያርሙ ዝም ብሎ አየ፣ ዝም ብሎ ነው የሚለፉት ሞኞች ናቸው አለ። የክረምት ጊዜ አለፈ፣ ጥቅምት ገባ። እሸት በሚታይበት ጊዜ ሰዎች የራሳቸው መሬት የራሳቸው ማሳ ውስጥ ገብተው እሸት ሲበሉ እሱ ያለው አማራጭ መቅናት ነው። የሚበላው ካጣ መለመን ነው። በዚህ ባብ የራስ ያልሆነን ነገር መጠየቅ ስጡኝ ማለት አሳፋሪ ነው። የዱል ዑልያ ኸይሩ ሚን የዲ ሱፍላ እምትሰጥ እጅ ከምትቀበለው እጅ ትበልጣለች። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ነው ያሉት። ወይ ይለምናል፣ አለበለዚያ ደግሞ ይሰርቃል። አለበለዚያ ሁለቱንም ካጣ ደግሞ በረሃብ ሰውየው ይሰቃያል። ይሄ እዚህ ዱንያ ላይ ከሆነ ነው። አማ ፊል አኺራ አኺራ ላይ ግን ሰዎች ሊሰጡ ቢፈልጉ እንኳ አይቻልም። ለምን? አላህ ጀለ ወተዓላ የእሳት ሰዎች የጀነት ሰዎችን ይጠይቃሉ። አላህ ካደረሰን ይህንን እናያለን በሱረቱ አዕራፍ ውስጥ። ታዲያ ያን ጊዜ እስቲ ስጡን ውሃውን ፍራፍሬውን አላህ ለእናንተ
ከመገበው እናንተን ካበለጸገበት ነገር የሆነ ነገር ስጡን። ኢነላሀ ሐረመሁማ አለል ካፊሪን፣ ቢበላውንም ቢጠጣውንም ሁለቱንም አላህ በከሃዲያን ላይ እርም አድርጎታል። ሱብሓነላህ ይባላሉ። ለዚህ ጉዳቱ ከባድ ነው። እና አላህ ጀለ ወተዓላ ኪታቡን አንዘልናሁ ኢለይከ ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ ነው የሚለው። ለዚህ ቁርአን ደርሱን ትርጉሙን ካላወቅ ነው ፋህም ቀጥሎ ካላስተነተንን ቀጥለን ደግሞ ካልተገሰጽን፣ መገሰጽ ምንድን ነው? ራሳችንን ከመጥፎ ነገር መቆጠብ፣ ከዛ አላህ ባዘዘው ነገር ተሽቀዳድሞ መስራት ካልቻለን بدون شك يا لا ترطر انيا كسارا لاي نن ايه اللي ناوك يقبال نا يزين نكر نو تقمون اقولتن تقمن دابلتن قداتن دايدر سبن ايهن ممارياتشنن بوتا ستن من دنو يميلو يميلو نكر تكرت لنسات او يقبال مرحبا انا من جمرو كسورة البقرة كسورة البقرة كما جمرة آيانا أعوذ بالله السميع العليم من الشيطان الرجيم قرآن بمنك ربت كزي الله جل وتعالى እድል ሰጥቶት በእድሉ ሳይጠቀም አዞት ያላህን ትእዛዝ ሳይተገብር አላህ ከጀነት ያባረረው፣ ከጀነት ሲባረር ደግሞ የአደም ልጆችን የአደም ዝርያን ለማጥመም መንገድ ለማሳት ምሎ ይወጣል። አላህ ጀለ ወተዓላ ይሄ አላማው ሰዎችን ማጥመም፣ መወስወስ፣ መጎትጎት፣ ወደ ወንጀል መገፍተር፣ መጥፎ ነገር ለነሱ አሳምሮ ማሳየት የወጣበት አላማው የሆነውን ኢብሊስን ከአላህ ዝነት ተስፋ ያቆረጠውን ግብራበሮች አሉት ደግሞ እና ከግብራበሮቹም ተንኮል እንድንጠበቅ توجيه ستنا على الله جل وتعالى كقويت بوالا مرحبا احبتي في الله تعالى الله جل وتعالى يهن تنكلنيا يهونون علامه سوتين كملكام نجر ماراك لاسات ماجد የሆነውን ትልቁን ጣላታችንን ኢብሊስን እና ግብራበሮቹን እነሆ ያራኩም ሁወ ወቀቢሉሁ ምን ሐይሱ ላ ተሩነሁም እሱ ሸይጣን ያያችኋል እሱና ግብራበሮቹ ምን ሐይሱ ላ ተሩነሁም እናንተ ልታዩዋቸው ከማትችሉበት አቅጣጫ ያዩዋችኋል ይላል። ለዚህ እኛ ናቸውም የእኛ ጠላቶች ናቸው። ለዚህ ስለማታዩዋቸው እነሱን በመመከት ላይ በእኔ ካልሆነ በራሳችሁ አቅም ስለማይኖራችሁ ምን ይላል? በእኔ ተጠበቁ ይላል። ለዚህ ቁርአን ስንቀራ የቁርአን ማዕና በመረዳት ላይ እንቅፋት እንዳይሆንብን የቁርአንን አንቀጾች ተደብር በማድረግ ላይ እንቅፋት እንዳይሆንብን እሱም ግብራበሮቹም አላህ ጀለ ወተዓላ ለነብዩ ሰለላሁ ዐለይሂ ወሰለም فاذا قرات القران ቁርአንን በመታነብበት ጊዜ فاستعذ بالله በአላህ ተጠበቅ من الشيطان الرجيم ከተረገመው ሸይጣን በቁርአን ተጠበቅ ይላቸዋል። إنه ليس له سلطان على الذين آمنوا وعلى ربهم يتوكلون إنه يه شيطان ليس له سلطان سلطان يلوم يبلعينت يلوم
የማስገደድ አቅም የለውም። አለለዚነ አመኑ በነኛ በእኔ ባመኑት ሰዎች ላይ ስልጣን የለውም። ዋላ ረቢህም የተወከሉን በእኔ አምነውም ከዛም በኋላ በጌታቸው ላይ በሚመኩ ሰዎች ላይ ስልጣን የለውም። ስለዚህ በእኛ ላይ ስልጣን እንዳይኖረው ናም በአላህ ላይ እንመካለን እንለዋለን። ለዚህ ነው ቁርአን ሰውየው መቅራት ሲጀምር አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ መጀመር አለበት። ቢስሚላሂ ራህማን ራሒም። ቁርአን ሲቀራ የሱራ መጀመሪያ ላይ እንደተቀመጠው ይሄን እናነባለን። ቢስሚላሂ ራህማን ራሒም። ቢስሚላህ በአላህ ስም ምን። ከዛ በፊት የቋንቋ ሊቃውንት ሙቀደር የሚሉት አለ። እዚህ ቦታ ላይ በውስጥ አዋቂነት የሚታወቅ ሲብራራ የሚገለጽ ያልተጻፈ አይ አብደኡ እጀምራለሁ ቂራአቲ ሃዛ ይሄን ንባቤን ወይንም ቲላወቲ ሃዛ ይሄን ማነብነቤን እጀምራለሁ ቢስሚላህ በአላህ ስም እጀምራለሁ። ወይ ደግሞ የአላህን ስም በመጥቀስ ከአላህ እርዳታን እጠይቃለሁ። ቢስሚላህ አራህማኒ አራሒም የሚለው የአላህ መገለጫ ናቸው። አስማኡል ሑስና ይባላሉ። ወሊላሂ አስማኡል ሑስና ይላል አላህ። ሊላህ ለአላህ አልአስማኡል ሑስና ከእንከን የጠሩ የተዋቡ ከእንከን የጠሩ ናቸው። ጉድለት አይቀርባቸውም። የተዋቡ ስሞች አሉት። ፈድዑሁ ቢሃ በሱ አላህን ለምኑት ይላል። ለዚህ ያ ራህማን አንተ እጅግ ሩህሩህ የሆንክ ጌታ ሆይ ይርሐምና እዘንልን። ያ ረዛቅ መጋቢ የሆንክ ጌታ ሆይ እርዝቁና። ያ ገፋር መሀሪ የሆንክ ጌታ ሆይ ምህረትን አድርግልን። ፈግፍር ለና ፈድዑሁ ቢሃ ይላል። አላህ ለፍዘል ጀላላ ይባላል። ለፍዘል ጀላላ ማለት ምንድን ነው? የአላህን ክብር ልቅና ግርማ ሞገስን የሚጠቁም ስሙ ነው። ለየት ያለ ቦታ አለው ሰውየው። አላህ ለፍዘል ጀላላ ነው። ግን ለምሳሌ በተሰጠው መመሪያ ላይ የአላህን ስም ጥራ ሲባል ቢስሚላህ አራህማን አራሂም ነው የመጣው። ግን ቢስሚላህ በሚለው ፋንታ ቢስሚ አራህማኒ ወይንም ቢስሚ ሰላሚ ወይንም ቢስሚ ልከሪሚ ብሎ መተካት የለበትም። ይሄ አላህ የሚለው ከ99ኙ ስሞች መካከል ለፍዘል ጀላላ ይባላል። በተክቢራ ላይም አላሁ አክበር ይላል እንጂ አራህማን የአላህ ስም ነው፣ ግን አራህማኑ አክበር አይልም በዛ መልኩ ስላልመጣ። እዚህ አላህ ማለት የዓለማቱ ፈጣሪ ነው። ይህንን ፍጥረት ዓለም ካልነበረበት ያስገኘ ነው። መጋቢ ነው፣ ይመግበዋል። ተንከባካቢው ነው፣ ተቆጣጣሪው ነው፣ ገምጋሚው ነው። ከዛ በኋላ ደግሞ ሽልማትን ሰጪው ነው። አንድ የሰው ልጅ ቢባል ማን ያስገኘው? አላህ። ማን ይመግበዋል? አላህ። ለህይወቱ የሚያስፈልገውን ነገር ማን ያቀርብለታል? ማን ያገራለታል? አላህ ፈጠረው፣ መገበው። ከዛ በኋላ ጉዳዩን ማን ያስተናብራል? ሙደብሩ ሙሪሂ አላህ። እሺ፣ ቀጥሎ ማን ነው የሚገመግመው? ምን ሰራህ ምን አልሰራህ? ምን አላህ። የቂያ ማለት ሽልማትን የሚሰጠው ማን ነው? አላህ። ስለዚህ ከዚህ ምን እንወስዳለን? ጌታው አስገኘው የሁሉ ነገር መሰረቱ አላህ ነው። ስለሆነም ተመላኪው እሱ መሆን አለበት። የሚመለከው፣ የሚሰገድለት፣ የሚፈራው፣ ሰዎች የሚመኩበት፣
እንዲህ ያደረክልኝ እንደሆነ ይሄን አረካ አሰግድልሃለሁ የሚባለው ከዚህ ጉድ ብታወጣኝ ይሄን አልጾማለሁ የሚባለው አላህ ነው። ዳሩ ስዕለት የሚባለው ነገር ራሱን የቻለ ሰፊ ባብ አለው፣ ግን ስዕለት ለዚህ ይሄ ሰጠኸኝ እንሰሳ ካንተ ለኔ የሆነ ሲሳይ ነው፣ እምሰዋው ላንተ ነው። ስንሰዋ ቢስሚላህ አላሁ አክበር፣ በአላህ ስም አላሁ አክበር፣ አላህ ከማንም የላቀ ነው የተለቀ ነው እንላለን። ለዚህ اللهم الله ان هذا منك يه كانت هنا سيساينو ولك لا انت نو مسوا لا الله قالونا بستكر بالله اسم قالونا بستكر منم انسسا انكون جمل بري في يلقرنا زنب تنين انكو مسوات ايتشال እሺ የሚመለከው በአምልኮት ዘርፎች በሙሉ ተገቢ ሆነው አላህ ነው። እንደገና ይህ አላህ የዓለማቱ ጌታ አምላክ ተመላኪው አላህ ጀለ ወተዓላ ለሱ ስሞች አሉት፣ ከንከን የጠሩ የተዋቡ ስሞች አሉት፣ ሲፋት ባህሪያት አሉት፣ መገለጫዎች አሉት። እነኚህ የአላህ ባህሪያት አላህ ጀለ ወተዓላ ለምሳሌ ያያል፣ አላህ ጀለ ወተዓላ ይሰማል። ኸይር ሲያይ ግን እይታው ከፍጡራን ጋር አይመሳሰልም። ይሰማል፣ ከፍጡራን ጋር አይመሳሰልም። እጅግ የላቁ ወሊላሂ አልመሰሉ አልአዕላ አላህ የላቁ ከንከን የራቁ ፍጡራንን የማይመስሉ ሰዎች በተሰጣቸው ትንሽ አእምሮ ሊገመግሙት ድካ ወይ ልክ ሊያበጁለት የማይችሉት ባህሪያት አሉት አላህ ጀለ ወተዓላ። አላሁ አክበር፣ አላህ የላቀ ነው። አላህ ጀለ ወተዓላ ምድሮችን ሰማያትን አላህ ጀለ ወተዓላ በጭብጡ ስር ያደርጋቸዋል። وما قدر الله حق قدره والارض جميعا قبضته يوم القيامه الى الله ሊከበር የሚገባውን ያህል አላከበሩም ሰዎች። والارض جميعا ምድሮች በሙሉ والاراضين السبع እንደተባለው ልክ እንደ ሰማያቱ ምድሮችም የዝችኛ ምንኖርበት ፕላኔት አይነት ሌሎች አሉ። ነሱ በሙሉ ተሰብስበው በአላህ ጭብጥ ውስጥ ይሆናሉ በፍርድ ዕለት። አሁን በአላህ ጭብጥ ውስጥ ይሆናሉ ሲባል በምን መልኩ እንዴት ነው ከተባለ፣ ሰውየው አእምሮውን ይሄን ለመለካትና ይሄን ነገር ድካውን ልኩን እንዲህ ነው ብሎ ለመናገር አይችልም። ለምን? ሰዎች ولا يحيطون به علما በእውቀት በኩል አላህን ሊያካብቡት አይችሉም። አንድ አልአቅል ይሄ ደካማ የሆነው የሰው ልጅ አእምሮ ላ ዩሐከሙ ፊ ሲፋት አራሕማን በአራሕማን ሲፋት ባህሪያት ውስጥ ዳኛ አይደረግም። ሊዳኘው የማይችለውን ነገር ሊዳኘው ሊናገረው በማይችለው ነገር ዳኛ አይደረግም። ላ تحصر الأوهام مبلغ ذاته وهو القديم مكون الأكوان لا تحصر الأوهام بجتاوج إلوجن انديلي هون يشلال بلو بحساب موانيت منانيت يا الله ان بحريات اندينو اندينو بلو لقدبوت اي چلو سلزي አላህ ጀለ ወተዓላ ከዚህ የላቀ የሆነ ባህሪያት አሉት። እነኚህን ባህሪያት አላህ ስለ ራሱ በተናገረው መልኩ ንስበት ለአላህ እናጸድቅለታለን። እሰማለው ካለ ይሰማል እንላለን፣ አያለው ያያል እንላለን። እኔ እንዲነኝ ያለውን ለአላህ እናጸድቃለን።
እንደገና ነብዩ ሰለላሁ ዐለይሂ ወሰለም ሌሎች ነብያትም በተናገሩት መልኩ እና ጻድቃለ ለምሳሌ ሙሳ አለይሂ ሰላም ፈርዖን قال فما بال القرون الاولى يقدمت قرون يقدمت ትውልዶች ጉዳይስ እንዴት ነው ትንተናው አቅጣጫ አለ ያስለውጠው ሲል قال علمها عند ربي في كتاب يزي እውቀት የቀደምት ሰዎች እውቀት ጌታዬ ዘንድ በመጽሐፍ ተመዝግቦ አለ لا يضل ربي ولا ينسى ጌታዬ لا يضل አይስትም አይረሳም ብለው ገለጹት ሌሎች አላህን ሲገልጹ ባለማወቃቸው ቀድሩን ባለማወቃቸው ከሃዲያን በመሆናቸው አላህ سبحان ربك ጌታ ጥራት ይገባው رب العزة የልቅና ባልተቤት የሆነው አማ يصفون እነኚ ሰዎች አላህን ከሚገልጹበት ነገር አላህ ይጠራ ነው ልጃለው ይጠራ ነው አላህ የለውም ተወልዷል ከዚህ ይጠራ ነው አላህ አልወለደም አጋራለው አላህ ከዚህ ይጠራ ነው ልጆች አሉት መላእክት ሴት ልጆቹ ናቸው ከዚህ ይጠራ ነው አላህ አለና ወሰላሙን አለል ሙርሰሊን በነብያት ላይ ግን ሰላምታ ይውረድ ወሰላሙን አለል ሙርሰሊን በነብያት ላይ ሰላምታ ይውረድ ለምን ሲባል ለሰላመቲ ወስፍህም ለረብህም እነሱ ጌታቸውን የገለጹበት መንገድ አማን ሰላም በመሆኑ ነው ወልሐምዱሊላሂ ረብል ዓለሚን አላ አላህ ጀለ ወታላ ስለዚህ አላህ ለራሱ ያጸደቀውን ነብያት ለአላህ ያጸደቁትን እኛም እናጸድቃለን ስለዚህ ቢስሚላህ የሚለው ገና አላህ ብለን ነው ያለነው ግን የዛሬን ትምህርት በዚህ እናጠናቅቃለን በሚቀጥለው ትምህርት እንገናኛለን ወሰላሙ አለይኩም ወራህመቱላሂ ወበረካቱ